እንኳን ደህና መጣሽ። ስለዚህ እሱ ነው። ስለዚህ እስከ 2 አመት ያስተማራችሁ ለበጣ ለታደለ
ፍሽ አለ ደግሞ ተጨማሪ ምግብ እንትን ስትይ እያባበች እያጫወች ነው ህፃነት እንትን የሚሉት እና እንደዛ እያረግሽ ያለብሽ አሁን ባልኩት ላይ ያልገባሽ ግር ያለሽ ነገር ዜና ምጠይቂ አይነት ጥያቄ ማንኛውም አይነት ጥያቄ ህፃን ማንኛውም አይነት ጥያቄ ካለሽ እና እና እንዳይደግምሽ ልክ ህፃን በምተኛበት ሰዓት ላይ አንቺ ታያለሽ። ልክ ህፃን እንደተነሳ የአንቺ ስራ ምንድን ነው? ደግሞ አንድ ሰዓት ራስታለ በቃ ምንም አይነት የሚሰማው ደግሞ በበለጠ ማታለ። ስለዚህ ህፃኑ በቂ የሆነ መጠን እንዲያገኝ አንቺ ደግሞ ተጨማሪ ምግቦች አሁን ለአንቺ የምትመገብ ለአንቺ ብቻ ሳይሆን ለህፃኑ ጭምር ስለሆነ ከወትሮ በበለጠ ምክንያቱም አንቺ ትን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 ት
ስለዚህ እንደዛ ማለት አለ እንደዛ ተጋለብሽ ተማርክሽ ደግሞ ማስተካከል ይቷል ተጣጣሙ እዛን ጣጥቶ ከጨረሰ በኋላ እንትያሽ ያጠርሽ ስለዚህ አንድ ጡት ከጨረሰ በኋላ ፕሮቴሽን ሳይኮል ወደ ህፃኑ ማስተካከል ያለብሽ ህፃኑ ወደ አንቺ ታስተካክለዋለሽ ስለዚህ ጉዳት ምናምን ይሄው ስለዚህ በትግስት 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 ስለዚህ በትግስት